ጤና ስጥልን የኢትዮኢንፎ ሚዲያ ተከታታዮች አሁን የዕለቱን ዜና ይዘንላችሁ ቀርበናል ከዜናዎቹ ጋር መሰረት በዙ ነኝ በመጀመሪያም ዋና ዋና ርዕሶቹን ኢትዮጵያ የህዳሴ ግድብን የምትገነባው ግድብ የመገንባት ሙሉ መብት ስላላት ነው ሲሉ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ተናገሩ በአማራ ክልል አንዳንድ አካባቢዎች በዳኞች ላይ የሚፈጸም ጥቃት እየተበራከተ ነው ተባለ በኢትዮጵያ ማስተዋቂያ ሙያ አባት እንደሆኑ የሚነገርላቸው የአቶ ውብሸት ወርቅ አለማው የክብር አሸኛኘት በነገውለት ይደረግላቸዋል ተባለ። በአማራ ክልል የቦምብ ፍንዳታ ሁለት ሰዎች ተገደሉ። በአማራ ክልል አዊ ብሔረሰብ ዞን አስተዳደር እንጂባራ ከተማ በደረሰ የቦምብ ፍንዳታ የሁለት ሰዎች ሕይወት ጠፍቷል። ግድያው የተፈጸመው ባል የቀድሞ ሚስቱን ለመግደል በወረወረው ቦምብ መሆኑን የዞኑ መንግስት ኮሙኒኬሽን አስታውቋል። የኮሮና ቫይረስ ስርጭት ከፍተኛ ከሆነባቸው አምስት ሀገራት የሚመጡ መንገደኞችን ለ14 ቀናት በለይቶ ማቆያ ክፍል አስገብቶ ክትትል እየተደረገላቸው መሆኑ ተገለጸ። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በኮሮና ቫይረስ መከላከልና መቆጣጠር ዙሪያ ዛሬ ረፋድ መግለጫ ሰጥቷል። ወደ ዝርዝር ዜናዎቹ እናልፋለን። ኢትዮጵያ የህዳሴ ግድብን የምትገነባው ግድብ የመገንባት ሙሉ መብት ስላላት ነው ሲሉ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ተናገሩ። የኢፌዲሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸውና የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በዛሬው ዕለት በጋራ መግለጫ ሰጥተዋል። በመግለጫው ላይ አቶ ገዱ እንዳሉት ኢትዮጵያ የራሷን የተፈጥሮ ሀብት ተጠቅማ ዜጎቿን ከድህነት የማላቀቅ ሙሉ መብት አላት ብለዋል። ሆኖም አባይን የመሰለ የተፈጥሮ ሀብቷን ስታለማ በዚህ ወንዝ ላይ ህይወታቸውን የመሰረቱ የታችኛዎቹ የተፋሰሱ ሀገራት በመኖራቸው የምትገነባው ግድብ በእነዚህ ሀገራት ላይ ጉልህ ተጽዕኖ እንዳያሳድር በማድረግም ነው ብለዋል። ከግድቡ ዲዛይን ጀምሮ ግንባታውን ይህንን ታሳቢ በማድረግ እያከናወነች ትገኛለችም ብለዋል። ኢትዮጵያ በዚህ መልኩ ግድቧን ብትገነባም የታችኛው የተፋሰሱ ሀገራት ማረጋገጫ የሚፈልጉ እንደመሆናቸው ወደ ድርድር መገባቱን አቶ ገዱ ገልጸዋል። በዚህ የድርድር ሂደትም ኢትዮጵያ፣ ሱዳንና ግብጽ በበርካታ ጉዳዮች ላይ ተደራድረው ልዩነታቸውን ማጥበብ መቻላቸውንም አንስተዋል። በአሜሪካ ሲደረጉ በነበሩ ድርድሮችም በርካታ ጉዳዮች ላይ ከስምምነት ቢደረስም ቴክኒክም ሆነ ከህግ አኳያ ገና ያልተግባባንባቸው ጉዳዮች አሉ ብለዋል። በእነዚህ ጉዳዮች ላይ በመነጋገር በድርድር እፈታለሁ ብላ ኢትዮጵያ እንደምታመንና አንዳንዶቹ ጉዳዮች ላይ ጊዜ በመውሰድ በደንብ መነጋገር እንደምትፈልግ ገልጸዋል። በድርድሩ የኢትዮጵያን ብሔራዊ ጥቅም ማስጠበቅ የሚገባ መሆኑንም በመጥቀስ በግብጽም ሆነ በአሜሪካውያኑ በኩል ስምምነቱ ቶሎ እንዲፈረም የመፈለግ አዝማሚያ መኖሩን የተናገሩት የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የኢትዮጵያ ህዝብ ጉዳዩን በደንብ መገንዘብ መሳተፍ አለበት በመሆኑም ጊዜ ይወስዳል ሲሉ ተናግረዋል። ከዚያ ውጪ በድርድሩ ሂደት የአሜሪካና የዓለም ባንክ ሚናም ጉዳይ ሌላው ሊፈታ የሚገባው ጉዳይ ነው ብለዋል። እነዚህ ወገኖች ከታዛቢነት አልፎ ህግ አርቅቆ የማቅረብ ፍላጎት አላቸውም ብለዋል። ለሁሉም መፍትሄ የሚሆነው መደራደርና በመጨረሻም ስምምነት ላይ መድረስ ብቻ መሆኑን ግብጽ ተገንዝባ የምታሰማው ዛቻ ጥቅም የለሽ ለማንም የማይጠቅምና ግንኙነትን ከማሻከር ያለፈ ፋይዳ እንደሌለው ልትገነዘብ ይገባል ሲሉም ተናግረዋል። በድርድሩ ሂደት ሱዳን ግድቡ ይጠቅመኛል የሚል ጠንካራ አቋም እንዳላት ያነሱት አቶ ገዱ የአባይ ውሃን የመቆጣጠር ፍላጎት ያላት ግብጽ ብቻ መሆኗን አስረድተዋል። ኢትዮጵያ በድርድር መርህ ላይ ተመስርታ አንዳንዴም ለታችኛዎቹ የተፋሰስ ሀገራት የበለጠ ተጨንቃ እየሰራች መሆኑን በማንሳት ግድቡንም በዚሁ መሰረት እየገነባች ነውም ብለዋል። አሜሪካ ይህንን ታሳቢ በማድረግ ሀገራቱ በራሳቸው ወደ ስምምነት እንዲደርሱ ግፊት በማድረግ በጎ ሚናዋን ብቻ እንድትወጣ ኢትዮጵያ እንደምትፈልግና ከዚህ ያለፈ ሚና ማንንም እንደማይጠቅምና በሌላ ተጽዕኖ የሚሆን ነገር እንደሌለ አረጋግጠዋል። የኢፌዲሪ የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በበኩላቸው ስለ ግድቡ ወቅታዊ የግንባታ ሁኔታ ማብራሪያ ሰጥተዋል። በማብራሪያቸው የግድቡ ግንባታ ከብረት ስራ፣ ከተርባይን ተከላና ከተቋራጮች አቅም ውስንነት ጋር ተያይዞ ከነበሩበት ችግሮች ወጥቶ በፍጥነት እየተከናወነ ነውም ብለዋል። በቅርቡም የግድቡ ግንባታ ሂደትን ለመገምገም ሁሉም ተቋራጮች በጠቅላይ ሚኒስትር ጽህፈት ቤት ተጠርተው ውይይትና ግምገማ መደረጉን ገልጸዋል። በቻይና የተቀሰቀሰው የኮሮና ቫይረስ አስፈላጊ እቃዎች በፍጥነት ወደ ሀገር ውስጥ እንዳይገቡ የተወሰነ እክል መፍጠሩን ያነሱት ዶክተር ኢንጂነር ስለሺ በተቻለ ፍጥነት ግን ግንባታውን በማከናወን አሁን ላይ በተያዘው የጊዜ ሰሌዳ ለማጠናቀቅ እየተሰራ ነው ብለዋል። ሐምሌ ወር ላይ ግድቡ ውሃ መያዝ እንደሚጀምር በማረጋገጥም በዚህ ጊዜ 4.9 ቢሊዮን ሜትር ኪዩብ ውሃ እንደሚይዝ ግልጽ አድርገዋል። ያንን ተከትሎም በየካቲትና መጋቢት ወር አካባቢ ሙከራና ኃይል ማመንጨት ስራ ይጀምራል ብለዋል።
በአማራ ክልል አንዳንድ አካባቢዎች በዳኞች ላይ የሚፈጸም ጥቃት እየተበራከተ ነው ተባለ። ይህ ጥቃት በተለያዩ የክልሉ የፍትህ መዋቅር ውስጥ በመሆን ህግን እንዲተረጉሙ በተመደቡ ዳኞች ላይ እየተፈጸመ መሆኑን ዳኞችና የክልሉ ፍትህ ቢሮ አመልክቷል። የክልሉ መንግስትም ይህንን ድርጊት በሚፈጽሙ ግለሰቦች ላይ አስፈላጊውን ህጋዊ እርምጃ ለመውሰድ ምርመራ እያካሄደ መሆኑንም ተናግሯል። በቅርቡም የወረዳ ፍርድ ቤት የፍትህ ብሔር ዳኛ የሆኑት አቶ ኤፍሬም ኪዳኔና ባልደረቦቻቸው ተመሳሳይ ጥቃት ተፈጽሞባቸዋል። አቶ ኤፍሬም ከሁለት የስራ ባልደረቦቻቸው ጋር አረፈ ብለው ስለውሏቸውና ስራቸው እየተጫወቱ ነው። የካቲት 18 ከስራ በኋላ ቤተክርስቲያን ጸሎት አድርገን አረፍ ብለን ነበር ሲሉ እለቱን ያስታውሳሉ። ባላሰቡትና ባልጠበቁት ሁኔታ ነበር መምጣታቸውን ያላስተዋላቸው ግለሰቦች ከኋላ ደርሰው ጥቃት ያደርሱባቸው የጀመሩት። ጥቃት አድራሾቹ ሁለት መሆናቸውንም ይገልጻሉ። በተለይ አንደኛው ዳኛ ላይ ከፍተኛ ጉዳት ነው የደረሰበት። የዱላ ድብደባ ነው። እኔን ማጅራቴ አካባቢ ነው የመቱኝ። ሌላኛውን ጓደኛዬን ራሱን ነው የመቱት። ሶስተኛው ጥርሱ ረግፏል። አይኑ አካባቢ ጉዳት ደርሶበታል። አፍንጫውም ተሰብሯል። በጣም ዘግናኝ ጉዳት ነው የደረሰበት ሲሉ የጉዳቱን መጠን ለቢቢሲ አስረድተዋል። አቶ ኤፍሬም ጥቃት አድራሾችንም ሆነ ምክንያታቸውን እንደማያውቁ ነው ለቢቢሲ የተናገሩት። ባሉበት ድንገተኛ የሆነ ጥቃት እንደደረሰባቸው እንጂ ከጥቃቱ ጀርባ ስላለው ሁኔታ መናገር እንደማይችሉም ገልጸዋል። ጥቃቱ የደረሰባቸው ከስራቸው ጋር ተያያዥ በሆነ ምክንያት እንደሆነ ለቀረበላቸው ጥያቄ ከስራ ውጪ ምን ሊሆን ይችላል? ጸብ የለንም። ከስራችን ውጪ ሊሆን አይችልም። ምክንያቱም ከማንም ጋር ግላዊ ጸብ የለንም። ለዚህ ሊያደርስ የሚችል ነገር የለንም። 100% ባይባልም በስራችን ምክንያት ነው ሊባል ነው የሚችለው ሲሉ ምላሽ ሰጥተዋል። ዱርቤቴ ከተማ ጉዳት ከደረሰባቸው 3 ዳኞች መካከል 2ቱ ሕክምና ተደርጎላቸው ወደ ቤታቸው ተመልሰዋል። 3ኛው ግን ጉዳቱ ከፍተኛ በመሆኑ በሕክምና ባለሙያዎች ርብርብ በማገገም ላይ ይገኛል ተብሏል። በማስተዋቂያ ሙያ አባት እንደሆኑ የሚነገርላቸው የአቶ ውብሸት ወርቅ አለማው የክብር አሸኛኘት በነገው ዕለት ይደረግላቸዋል ተባለ። የአቶ ውብሸት ወርቅ አለማው አስከሬን ነገ የካቲት 25 ቀን 2012 ዓመተ ምህረት በመስቀል አደባባይ የክብር ሽኝት ተደርጎለት ከሰዓት በኋላ በመንበረ ጸባኦት ቅድስት ሥላሴ ካቴድራል እንደሚያልፍ የኪነ ጥበብና የማስተዋቂያ ባለሙያዎች የቀብር አስፈጻሚ ኮሚቴ አስታውቋል። የባህልና ቱሪዝም ሚኒስቴርም አንጋፋና ለሀገር አኩሪ ተግባር የሰሩ ሰዎችን በህይወት እያሉም ሆነ ከህልፈታቸው በኋላ የሚገባቸውን ክብር በመስጠት ሀገራዊ ውለታቸውን ለማስታወስ ወጥ የሆነ አሰራር እንደሚዘረጋ ሚኒስትሯ ዶክተር ሂሩት ካሳ አስታውቀዋል። አቶ ብሸት በሄዱበት ሀገር የባህል ልብስ ከመልበስ ጀምሮ ኢትዮጵያን በሰፊው ማስተዋወቃቸውንም አንስተዋል። የአንበሳ ማስተዋወቂያ ድርጅት ባለቤትና የዘርፉ ግንባር ቀደም ባለሙያ አቶ ብሸት በሀገራዊ የፐብሊክ ዲፕሎማሲ አባልነት፣ በቻምበር ኦፍ ኮሜርስ ኃላፊነት እንዲሁም በቀይ መስቀልና ደም ባንክ አምባሳደርነት አገልግለዋል። የአዲስ አበባና የኢትዮጵያ ንግድ ምክር ቤቶች ፕሬዝዳንት ሆነው ያለ ደሞዝ ለሀገራቸው እንደሰሩም የታሪክ ድርሳናቸው ይናገራል። በወቅቱም ከቤልጅየም፣ ሳውዲ አረቢያ፣ ጅቡቲና ዱባይ ጋር 7 የተለያዩ ስምምነቶችን በመፈራረም የንግድ ግንኙነት እንዲካሄድ መንገድ እንደከፈቱም ተነግሯል። በበጎ ስራዎቻቸው ከአጼ ኃይለ ሥላሴ ካባና የወርቅ ሜዳሊያ ተሸልመዋል። በንግድ ምክር ቤት ፕሬዝዳንትነታቸው ደግሞ የሳውዲ መንግስት የንጉሳቸውን ምስል የያዘ ነጭ ወርቅ ሸልሟቸዋል። በማስተዋወቂያ ስራቸው በጣሊያን ዓለም አቀፍ የጎልድ ሜርኩሪ የክብር ሽልማትም ተሰጥቷቸዋል። የመካከለኛው ምስራቅ የማስተዋወቂያ ማህበር የሀገሩን ምርቶች የሚያኮራ ባለሙያ በሚል በወቅቱ ብርቅ የነበረውን የምስልና የድምጽ ማጫወቻ መሳሪያ ሸልሟቸዋል። የጉማ ሽልማት የ2010 ዓመተ ምህረት የህይወት ዘመን ተሸላሚም ነበሩ። ጉምቱ የማስታወቂያ ባለሙያ ውብሸት ወርቅ አለማው ስርዓተ ቀብር ረቡዕ የካቲት 25 ቀን 2012 ዓመተ ምህረት ከሰዓት በኋላ እንደሚፈጸም የወጣው መርሃ ግብር ያሳያል። በአማራ ክልል የቦምብ ፍንዳታ 2 ሰዎች ተገደሉ። በአማራ ክልል አዊ ብሔረሰብ ዞን አስተዳደር እንጂባራ ከተማ በደረሰ የቦምብ ፍንዳታ የ2 ሰዎች ህይወት ጠፍቷል። ግድያው የተፈጸመው ባል የቀድሞ ሚስቱን ለመግደል በወረወረው ቦምብ መሆኑን የዞኑ መንግስት ኮሙኒኬሽን አስታውቋል። በቦምብ ጥቃቱ ቦምብ ወርዋሪው ባልና የቀድሞ ባለቤቱ ህይወቱ ጠፍቷል። ባልና ሚስት ከተለያዩ ቢሰነብቱም ባል ግን ለመታረቅ ጥረት ሲያደርግ እንደነበር የዞኑ ኮሙኒኬሽን ቡድን መሪ ወይዘሮ ጠጄ ወሌ ለዶቼ ቬለ ተናግረዋል። ባል ዛሬ ጠዋት የቀድሞ ባለቤቱ በእንጂባራ ሥላሴ ቤተክርስቲያን ጸሎት ላይ በነበረችበት ወቅት ራሱንና የቀድሞ ባለቤቱን በቦምብ ገድሏል። በስፍራው የነበሩ 8 ሰዎችም ቆስለው በእንጂባራ ሆስፒታል በሕክምና ላይ መሆናቸውን ወይዘሮ ጠጄ ተናግረዋል። አቶ ለይኩን ሲሳይ የተባሉ የከተማው ነዋሪ እንዳሉት ጉዳዩ የግለሰቦች ጉዳይ ሆኖ ሳለ ቤተክርስቲያን ሊያቃጥሉ የፈለጉ ሰዎች ናቸው ቦምቡን የወረወሩት እየተባለ የሚነገረው ሐሰት ነው ብለዋል።
የኮሮና ቫይረስ ስርጭት ከፍተኛ ከሆነባቸው አምስት ሀገራት የሚመጡ መንገደኞችን ለ14 ቀናት በለይቶ ማቆያ ክፍል አስገብቶ ክትትል እየተደረገላቸው መሆኑ ተገለጸ። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በኮሮና ቫይረስ መከላከልና መቆጣጠር ዙሪያ ዛሬ ረፋድ መግለጫ ሰጥቷል። የቫይረሱ ስርጭት ከፍተኛ ከሆነባቸው ቻይና፣ ደቡብ ኮሪያ፣ ኢራን፣ ጣሊያንና ጃፓን ወደ ኢትዮጵያ የሚመጡ መንገደኞች ለ14 ቀናት በለይቶ ማቆያ ክፍል ውስጥ በማስገባት ክትትል እያደረገ መሆኑን ኢንስቲትዩቱ ገልጿል። ኢንስቲትዩቱ እንዳስተዋቀው እስካሁን ድረስ የኮሮና ቫይረስ ወደ ኢትዮጵያ አልገባም ብሏል። የቫይረሱ ስርጭት ከታወቀበት ጊዜ አንስቶ 932 መንገደኞች ወደ ኢትዮጵያ የመጡ ሲሆን ሁሉም በተደረገላቸው ምርመራ ከቫይረሱ ነጻ መሆናቸው ተረጋግጧል ብሏል። ኢንስቲትዩቱ በአጠቃላይ ወደ ኢትዮጵያ የመጡ 40518 መንገደኞችን የሙቀት መለኪያ ያደረገ ሲሆን የቫይረሱ ስርጭት ከፍተኛ ከሆነባቸው አገራት የሚመጡትን ልዩ የህክምና ክትትል እየተደረገላቸው ነው ብሏል። በ67 አገራት የተከሰተው የኮሮና ቫይረስ በአጠቃላይ 89500 ሰዎችን ሲያጠቃ 3056 ሰዎችን ደግሞ ህይወታቸውን ነጥቋል። ከኮሮና ቫይረስ ጋር በተያያዘ በኢራን 23 የህዝብ ተወካዮች ምክር ቤት አባላት በኮሮና ቫይረስ መያዛቸው ተሰምቷል። የምክር ቤቱ ምክትል ሊቀመንበር ጉዳዩን አስመልክተው በሰጡት መግለጫ ፓርላማው ካሉት 290 አባላት ውስጥ 23 የሚሆኑት በኮሮና ቫይረስ መያዛቸው መረጋገጡን ተናግረዋል። አባላቱ በቫይረሱ የተያዙትም ከውጭ ሀገራት ከሚመጡ ዜጎች ጋር በነበራቸው ግንኙነት ምክንያት ሊሆን እንደሚችል ኃላፊው ጠቁመዋል። በኢራን በአሁን ወቅት በኮሮና ቫይረስ ምክንያት 77 ሰዎች ለህልፈት ሲዳረጉ 2336 የሚሆኑ ዜጎች ደግሞ በቫይረሱ ተይዘዋል። ይህንን ተከትሎም ኢራን ከቻይና ቀጥላ ቫይረሱ ከፍተኛ ጉዳት ያደረሰባት ሀገር መሆኗ ተገልጿል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, Comment, Share በማድረግ ቤተሰብ ሁኑ። እናመሰግናለን።